Hi guys, እንኳን ደህና መጣችሁ ወደ YouTube channel እንኳን ደህና መጣችሁ ስለመጣችሁና ስላያችሁ እጅግ አብዝቶ ደስ ብሎኛል። እንዴት ናችሁ ጓደኞቼ፣ ዘመዶቼ፣ የዩቲዩብ ቤተሰቦቼ? ሰላም ናችሁ? ስለጠፋው እንደዚህ ቪዲዮ ስለሰራሁላችሁ በጣም ይቅርታ ማለት ነው፣ ስላልተመቸኝ ነው። አሁን ተመልሻለሁ። በዛሬ ቪዲዮ ለናንተ ይዤላችሁ የመጣሁት ከቀሚስ ጋር የሚሄድ ሜካፕ አንዳንድ ጊዜ ከለርፉል የሆኑ ልብሶችን ስንለብስ ከነዛ ከለሮች ጋር የሚሄዱ ሜካፖችን ለማድረግ ትንሽ እንቸገራለን እና ዛሬ ከቀሚሴ ጋር እንደምታዩ ለየት ያለ የምታምር ቀሚስ ይታያችሁ አድርጌያለሁ ማለት ነው። እና ከዚህ ቀሚስ ጋር የሚሄድ ልብስ የሚሄድ ሜካፕ እንዴት አድርጌ እንደምሰራ አሳያችኋለሁ። አብራችሁኝ ቆዩ። እናንተም እንደዛው ከለር ስትመርጡ ከለር ያለው ልብስ ስትመርጡ ምን አይነት ሜካፕ ነው ማድረግ ያለባችሁ የሚለውን እናያለን ማለት ነው። በጣምም እንዳይበዛ በጣምም እንዳያንስ ማለት ነው። አብራችሁኝ ቆዩ። ናምሻሻ ስራና ሌትስ ጎ ቀንድቤን አስተካክያለሁ። እንጀምር ማለት ነው ቪዲዮ። መስታወት እንደዚህ አስጠጋውና ሙሉ ለሙሉ ኮንሲለር በማድረግ ጀምራለሁ አይኑ ላይ። ከአይኔ ነው የምጀምረው። ያው ከዛ ቀጥዬ ነው ወደ ሌላው የሚሄደው ማለት ነው። ኦኬ ጋይሶች፣ ከዛ ብሌንድ በማድረግ እንጀምራለን። ኮንሲለሩን ብሌንድ የምናደርገው ጥርት ያለ ቤዝ ወይም መሰረት እንዲኖረን ነው። ከዛ በመቀጠል ወደ ምንፈልገው ከለር እንሄዳለን ማለት ነው። እኔ የተጠቀምኩት ጄምስ ቻርልስ ሞርፊ ፓሌት ነው። ከጎኑ አስቀምጥላችኋለሁ። ይሄ ከለር ደማቅ የሆነ ቡኒ ነው ማለት ነው። እንደ መካከለኛ ከለር ነው የተጠቀምኩት ማለት ነው። ከቀንደቤ በታች ካሜራውን ቀረብ ያደረኩት እንዴት አድርጌ እንደምጠቀመው ወይም እንዴት አድርጌ ብሌንድ እንደማደርገው ላሳያችሁ ነው። ይሄንን ከጫፉ እስከ ጥጉ ድረስ አስኬደዋለሁ። ይሄንን ማድረግበት ምክንያት ምንድነው? ጥሩ የሆነ የከለር ውህደት እንዲሰጠው ነው። ምክንያቱም የምጠቀማቸው ብዙ ከለሮች ይኖራሉ። ከሱ ስር በመቀጠል ሄጄ ኮንሲለር አደርግበታለሁ ለመለየት የታችሁንና የላይን ለመለየት ማለት ነው። ለብቻ እንደምታዩት ሄጄ ኮንሲለር አደርግበታለሁ። መጀመሪያ ግን ብሌንድ ማድረግ እንዳትረሱ፣ በደንብ ብሌንድ መሆን አለበት። ከዛ ትንሽ አወጣዋለሁ ከአይን ሽፋሽፍቴ በላይ አወጣዋለሁ። ከዛ እንደዚህ ይለይልኛል ማለት ነው። ከዛ ለሚቀጥለው ከለር አፕላይ ስናደርግ በጣም ኢዚ ይሆንልናል ማለት ነው። ይሄ አንድ ቴክኒክ ነው። እናንተ ከፈለጋችሁ መጠቀም ትችላላችሁ ማለት ነው። አንድ መካከለኛ ከለር ካደረጋችሁ በኋላ ከቅንድባችሁ በታች ከአይን አሁን ያያችሁበት ቅድም ከለር ያደረኩበት ጋር ማለት ነው። ከዛ ብሌንድ እናደርገዋለን ኮንሲለሩ ማለት ነው። ይሄ ሞር ዲፋይን ያደርገዋል ከለሩ እና የቱ ጋር መጀመር እንዳለብን የቱ ጋር መጨረስ እንዳለብን ያሳየናል ማለት ነው። የሚቀጥለውን ስቴፕ ኢዚ ያደርግልናል ማለት ነው። ኦኬ፣ ከዛ በደንብ ብሌንድ እናደርጋለን። ከዚህ በመቀጠል ወደሚቀጥለው ስቴፕ እንሄዳለን። የሚቀጥለውን ከለር መውሰድ ማለት ነው። ሰው የሚቀጥለው ከለር የወሰድኩት ሰማያዊ ነው። ከዛ አደባለኩት ከወይን ጠጅ ጋር አደባለኩት ሰማያዊ ማለት ነው። ሙሉ ሰማያዊ እንዳይሆን ምክንያቱም ከላይ ካለው ጋር እንዲመሳሰል አድርጌ አያችሁት። ወይን ጠጅ እና ሰማያዊ አደባልቅ የሆነ ይሄን ከለር የሰጠኝ እና ይሄንን ከጫፉ ጋር ብቻ አደርገዋለሁ ማለት ነው። እና ወደ ላይ ኮንሲለር ባደረኩበት በላይ ወደ ላይ ብቻ አድርጌ እወስደዋለሁ ማለት ነው። ይሄም ያው ሞር የራሱ የሆነ ውበት ይሰጣል ማለት ነው። ወደ ላይ አድርጌ አያችሁት። ሙሉ ለሙሉ ወይን ጠጁና ሰማያዊ የራሱ የሆነ ውበት አለው። ሙሉ ሰማያዊ ግን አላማረም ከዚህ ጋር። ስለዚህ ነው ወይን ጠጅ የጨመርኩበት። ከለር ማደባለቅ በነገራችሁ ላይ በጣም አሪፍ ነው።
ከለሮችን ስታደባልቁ የራሱ አብረው የሚሄዱ ከለሮችን ስታደባልቁ ራሱን ይቻለ ውበት ይሰጣችኋል ማለት ነው። ከዛ በደንብ አድርጌ ብሌንድ አደረኩት ከላይኛው ጋር እንዲዋሃድ ማለት ነው። እዛው ቅርጽ ይዞ ስቴፕ ባይ ስቴፕ እንዳይታይ በደንብ ብሌንድ ታረጉታላችሁ ማለት ነው። አንድ ላይ አብሮ እንዲሄድ ማለት ነው። ይሄን በጣም አሪፍ ነው። አያችሁት? አሁን ሞር እንትን ሆነ ብሌንድ ሆነ ማለት ነው። ቅድም እንዳደረኩት አይደለም፣ የራሱ የሆነ ቅርጽ አለው። ከሱ በመቀጠል የወሰድኩት ፒንኩ ነው። ሙሉ ለሙሉ ፒንኩ ነው። ጥጉ ጋር ጀምሬ ማለት ነው። ሙሉ ለሙሉ ፒንኩ ነው የወሰድኩት። ይሄንንም ያው መጀመሪያ ላይ የተጠቀምነው ቤዝ ጋር እንዲሄድ ማለት ነው እና ከጫፉ ደግሞ ሞር እንትን ስለምናረበት የሚያበረቀቅ ነገር ከማድረጋችን በፊት ቤዝ የሆነ ከለር ቢኖረው አሪፍ ነው ብዬ ስላሰብኩኝ ማለት ነው። ከዛ በመቀጠል የወሰድኩት የሚያበረቀርቀውን ይሄኛው እንትን ነው ወይን ጠጅ ሆኖ የሚያበረቀርቅ ነው በውስጡ ማለት ነው። እሱን ፒንኩ ላይ ያደረኩበት እና ከቀሚሱ ጋር ይሄዳል እና ከጫፉ ጋር ይሄዳል ብዬ ስላሰብኩኝ ነው። እና ለፊቱ ራሱ የራሱ የሆነ ለአይኑ የራሱ የቻለ ውበት ይሰጣል ብዬ ስላሰብኩኝ ነው። እንደምታዩት በጣም ያምራል። ከዛ ወደ ታችኛው እንሄዳለን። የታችኛውን ሙሉ ለሙሉ ሰማያዊ አድርጌዋለሁ ማለት ነው። እሱን ሰማያዊም ወደ ላይ ወስደዋለሁ ብያለሁ። ምክንያቱም አይኑን ሞር ግልጥ ያደርገዋል፣ ፍካት ይጨምርለታል ማለት ነው ከቀሚሱ ጋር እና ይሄ ነው ያ ከላይ ያለው ወይን ጠጁ ከታች ካለው ከሰማያዊ ጋር በጣም ይሄዳል። እንደ አይላይነር ከጥቁር ጋር አደባለኩት ማለት ነው። ሰማያዊ ብቻውን ብዙም እንትን ስላላልኩት ከጥቁር ጋር አደባለኩት። ሰማያዊን ጫፉ እና ጫፉ ጋር ከጥቁር ጋር አደባለኩት ማለት ነው። ይሄንን ይመስላል። ከዛ በመቀጠል ሞር የሚያበረቀርቀውን እናደርጋለን ማለት ነው። ይሄም ለአይኑ ሞር ራሱን የቻለ ቅርጽ ይሰጣል። እንደዚህ አይነት ሜካፕ ስጠቀም በተለይ የአይን ሜካፕ ስጠቀም ፊቴን ላለመቀባት ሞክራለሁ፣ በጣም እንዳይገን ማለት ነው። ያው የምርጫ ጉዳይ ነው። እንደምታዩት በጣም የገነነ አይን ነው። የሁሉ ጊዜ አይደለም በነገራችን ላይ። ፀጉሬን ፈትቼ ሁሉንም አስተካክዬ ይሄንን ይመስላል ማለት ነው። ዋው በጣም ነው የሚያምረው። ከቀሚሱ ጋር አይ ቲንክ ይሄዳል። ከስር ያደረኩት ሰማያዊው ደግሞ ከእንትኑ ጋር ከጥቁር ጋር ተደባልቆ ከንፈሩ ሁሉ ነገሩ ያምራል። ስለዚህ ማስካራ ወስዳለሁ። እኔ ፌክ አይላሽ አልጠቀምም፣ ማለትም እጠቀማለሁ ግን ሁሌ አልጠቀምም። ምክንያቱም አይኔ እንትን ስለሚል ኦሬዲ አይኔ ትልልቅ ስለሆነ ማለት ነው። እጠቀማለሁ ግን ሁሌ አልጠቀምም፣ የበለጠ እንዲያጋንን ስለማልፈልግ ማለት ነው። ግን እዚህ ላይ አይላሽ ቢደረግበት በቃ የሌለ አሪፍ ነው ማለት ነው ለምትፈልጉ ሰዎች። እና ደግሞ እንደየሰው ምርጫ ይለያያል ማለት ነው። አይላሽ አጠቃቀምን ወደፊት አሳያችኋለሁ እንዴት እንደሚደረግ።
እሺ ጋይሶች እዚህ ጋር ከንፈሬን እየተቀባው ነው። በዚህ ሜካፕ ላይ አይኑም ስለገነነ ከዛ ደግሞ ወደ ማታም ስለሆነ ፊቴ ላይ የተቀባሁት ፋውንዴሽን የለም። ምክንያቱም ፋውንዴሽን እና ኮንሲለር አልፈለኩኝም እና ቆዳይም ጥሩ ሌቭል ላይ ስላለ ፕላስ ደግሞ ስኪን ኬር ላይ ያተኮርኩኝ ስለሆነ ፋውንዴሽን መጠቀም አልፈለኩኝም ማለት ነው። ስለዚህ ከንፈርና አይኑን ብቻ ነው ያሳመርኩት። ፕላስ ደግሞ በዚህ ቪዲዮ እንድትረዱ እንድታውቁ መፈልጋ ሁሉ ጊዜ ሜካፕ ሲባል ሙሉ ለሙሉ ፊታችንን መቀባት ያለብንም ግዴታ ማለት ነው። አይናችንን በጣም ካሳመርን ከዛ ከንፈራችን በጣም ካማረ ከዛ ጥሩ አድርገን ቅንድባችንን ከሰራን ሌላ ነገር እንዳለ ማድረግ እንችላለን ማለት ነው። ያ ስኪን ኬር ላይ ካለን ወይም የቆዳ እንክብካቤ ላይ ካለን ማለት ነው። እና የማረጋው ነገር ምንድነው ምክንያቱም ፓውደር ለአይኔ ስጠቀም ትንሽ ከአይኔ ስር ምናምን የወረደ ስላለ እሱን ሞር ክሊን አደርጋለሁ። የተጠቀምኩት ክሊንሰር ነው፣ የአይን ክሊንሰር ነው። በጣም አሪፍ ነው እና ቆዳችሁ ላይ ለምሳሌ እንደዚህ አደገኛ ቀለሞችን ስትጠቀሙ ማለት ነው ከአይናችሁ ስር ትንሽ ፓውደር ወረድ ይላል። የዛኔ እንትን መጥረግ አለብን ማንሳት አለብን በደንብ ማለት ነው በክሊንሰሩ። ምክንያቱም የአይኑ ፓውደር አይናችን ላይ እንዳይቀር ማለት ነው። ከዛ በኋላ እኔ ምንድነው ማረጋው ብዙ ጊዜ ትንሽ የሆነ ብሩሽ ውስጥና ትንሽ ጭንቅላቱ ጠመም ያለ ብሩሽ ውስጥና ቅርጽ ያለበትን ወይም ደግሞ ሞር ሃይላይት ማድረግ የምፈልጋቸው ቦታዎች ወይም ደግሞ ሞር ብራውን የሆነው ቀለሜ ግንን ብሎ እንዲወጣ የምፈልገበት ፓርት ላይ ብቻ አረጋለሁ ማለት ነው። እንትኑ ጉንጬ ስር እና ከዛ ደግሞ ሃይላይተር ያለው ብራሽ ወስጄ ትንሽ አፍንጫዬና ጉንጬ ጋር አረጋለሁ ማለት ነው። ከዛ ኦ ማይ ጋድ ያማረ ሆነ ማለት ነው። እና ብዙ ቅባት ወዝ እንዳልሆን ትንሽ ፓውደር ጋይሶች ይሄንን ይመስላል የመጨረሻው። በጣም ያምራል። እኔ ወድጄዋለሁ። እናንተ ያላችሁን አስተያየት ከታች ጻፉልኝ። በጣም አመሰግናለሁ እስካሁን ስለተከታተላችሁኝ። ሰብስክራይብ ማድረግ እንዳይረሱ፣ ላይክ ሼር እንዳይረሳ። እስካሁን አብራችሁኝ ስለሆናችሁ በጣም አድርጌ አመሰግናለሁ። አስተያየታችሁን ኮሜንት ላይ ጠብቃለሁ። ቴንክ ዩ ጋይስ ባይ